አስጨንቀው እጅግ ሲያስፈራሩ የነበሩ የለም ያሉን ሲያለው የለም ያሉን ሲያለው ጭብጣቸው ቃል በቅዱሱ ላይ የተቆራረሩ የለም ያሉን ሲያለው የለም ያሉን ሲያለው እግዚአብሔር ይታለ በምን ልፋቃቸው የከረሙ የለም ያሉን ሲያለው የለም ያሉን ሲያለው እንዳልነበር ሆነ እርሱ ግን አለ ይኸው እንደ ስሙ የለም ያሉን ሲያለው የለም ያሉን ሲያለው አለ እግዚአብሔር አለ አለ የኔ ጌታ አለ አለ በማደሪያው አለ አለ በዙፋኑ አለ የለም ያሉን ሲያለው መስሎ ግን አለ አለ እግዚአብሔር አለ አለ ጌታ አለ የኔ ጌታ አለ ማደሪያው አለ አለ በዙፋኑ አለ የለም ያሉን ሲያለው መስሎ ግን አለ ግዛቱ ከቶማይ ደፈር ነው ግዛቱ ያድናል ታደጋል ድንቅንም ይሰራል ከእርሱስ ጋራ ረማን ማን ይወዳደራል መንግስቱ የዘላለም መንግስት ነው መንግስቱ ግዛቱ ከቶማይ ደፈር ነው ግዛቱ ያድናል ታደጋል ድንቅንም ይሰራል ከርሱስ ጋራ አረማን ማን ይወዳደረው ማን ነው ስተካከለው ማን ነው ስሚያርመው ማን ነው ይሞክረው ማን ነው ፈረሱ ላይ ይውጣ መሰበር ካመረው ወዳደረው ማን ነው ስተካከለው ማን ነው ስሚያርመው ማን ነው ይሞክረው ማን ነው ፈረሱ ላይ ይውጣ መሰበር ካመረው አለ እግዚአብሔር አለ ማደሪያው አለ አለ ዙፋኑ አለ የለም ያሉን ሲያለው መስሎ ግን አለ ዘመናቱ አለፉ አለፉ አመታቱ አለፉ አለፉ መንግስታቱ አለፉ አለፉ ነገስታቱ አላለፈም ጃብር ግን አለ በመንግስቱ አላለፈም ጃብር ግን አለ በዙፋኑ አላለፈም ጃብር ግን አለ በግዛቱ አላለፈም ጃብር ግን አለ በዘናቱ አላለፈም ጃብር ግን አለ ለጥንቱ አላለፈም ጃብር ግን አለ በብርታቱ አንተማ አንተ ግን ያው አንተ ነህ አንተ ግን ያው አንተ ነህ ይቆማ አንተ ግን ያው አንተ ነህ
I'm gonna go to the hospital.